የቆሰልነው የደማነው እና የታገልነው ለኢትዮጵያ አንድነት በመሆኑ ዛሬምኛ በሕይወት እያለን ኢትዮጵያ አትፈርስም ሲሉ በደሴ ከተማ የሚገኙ የቀድሞና ተመላሽ የሠራዊት አባላት ተናገሩ። በደሴ ከተማና አካባቢዋ የሚገኙ የቀድሞና ተመላሽ የሠራዊት አባላት አሸባሪውን የትነግ ቡድን ለመፋለም ዝግጁ መሆናቸውን ገልጸዋል። ተጨማሪውን ከመሃል የተፈራ እንከታተል። አማራን በጠላትነት ፈርጆ የተነሳው አሸባሪው የህውሃት ቡድን ኒያል መረሃት ሀገር ትፍረስ በሚል ጥቃት ማድረሱን ቀጥሏል። በደሴ ከተማ የሚገኙ የቀድሞና ምልስ የሠራዊት አባላት እኛ በሕይወት እያለን ኢትዮጵያ ተበተንን ብለዋል። የቀድሞና ምልስ የሠራዊት አባላቱ ቀድሞም የቆሰልነው የደማነውና ህይወታችንን የሰጠነው ለኢትዮጵያ አንድነት ነው። ዛሬ እኛ በሕይወት እያለን የኢትዮጵያን መፍረስ ተቀምጠን አንመለከትም ሲሉ ለመዝመትም ተዘጋጅተዋል። እኔ የምለው አሁን ቆርጬ የምሄደው ባገኝ ነው ምላችሁ አይማረ ይላል ምረው ጁንታው ነው ካገኘው ታሳልፈ ላልሰጥ ራሴ እዛው እንደምመጣው አረጋግጣለሁ። ምክንያቱም የነ ቴድሮስ ዘር ነኝ፣ የነ በላይ ዘር ነን፣ የነ ጣይቱ ዘር ነን። ጣይቱ ምንድን ነው ያለችው? በቋንቋዬ በአማርኛ ካልሆነ ሁለታውን አቀብለው ነው ያለችው። ሴቷ ነው ያለችው እኮ ስለምናቀባቸው እንገባለን ብዬ መጥቻለሁ። ዝግጁ ነኝ። አሁንም እነሱን በመናቀው አቅጣጫ መግባት ዝግጁ ነኝ። የውሃት ልብ እናጋለን። ትናንትና የመጣ የውሃት ዲቃላ የእኛን ግንባር አይመታም፣ እንመተዋለን እንጂ። እዚህ ያለ መከላከያ ሰራዊት በተለያየ ነገር የወጣንን ማንነታችንና ህልውናችንን ኢትዮጵያዊነታችንን አማራነታችንን አረንጓዴ ቢጫ ቀይ ባንዲራ ስትቃጠል አናይም። እኛ ቀድመን መቃጠል አለብን። እኛ ቀድመን መሞት አለብን። እኛ ቀድመን ማለፍ አለብን። ከከፍተኛ መኮንን እስከ እግረኛ መሰለፍ የሚችሉትን የቀድሞ ሠራዊት አባላትን ለማደራጀት እየሰራን ነው ብለዋል። የደሴ ከተማ የህዝብ ሰላምና ደህንነት ጉዳዮች መምሪያ ኃላፊ ዋና ኢንስፔክተር ሐሰን መሐመድ በሻለቃ ደረጃ የሚደራጀው በሻለቃ ደረጃ ይደራጃል፣ በሻምበል ደረጃ የሚደራጀው በሻምበል ደረጃ ይደራጃል። እንደየሰው ቁጥር ለዚህ ተግባር ብቁ የሆኑት አካላቶች አደረጃጀታቸውን ፈጥረው ወደ ግንባር የሚሄዱበት ሁኔታ ይፈጠራል። ከግንባር በተለያየ ምክንያት ደግሞ ወደ ግንባር መዝመት የማይችሉ በእድሜ፣ በአካል ጉዳት፣ በመሳሰለ ነገር ያሉት አካላቶች ደግሞ ተደራጅተው ይህንኑ እዚሁ ከተማ ውስጥ ያለውን የጸጥታ ሁኔታ በማስጠበቅ ሂደት ላይ ከሌላው የጸጥታ ኃይል ጋር ተባብረው የሚሰሩበት ሁኔታ እንዲፈጠር ነው ዛሬ ያደራጀ ነው ወይም ያወያየ ነው ማለት ነው። ለዘመናት በተሰለፈበት ግንባር ድል እንጂ ሽንፈት የማያውቀው የአማራ ህዝብ አሁንም የሀገሩን አንድነት ለማስጠበቅ ይፋለማል ያሉት የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል ናቸው። አማራ ጀግና ነው። አማራ የኢትዮጵያን አንድነት አሁን አስከብሮ የኖረ ነው። የወሎ ወጣቶች፣ የወሎ ሰራዊት በየትኛውም ግንባር መድፍ ሳይፈራ ፈንጂ ሳይፈራ ረግጦ ሀገርን ያስከበረ ነው። ይህን ታሪክ ዛሬ መድገም አለብን። በመጨረሻም ውይይቱ ባለ 10 ነጥብ የአቋም መግለጫ በማውጣት የተጠናቀቀ ሲሆን በደቡብ ወሎ ዞን ከ5000 በላይ ምልስ የሠራዊት አባላት እንደሚገኙም ተገልጿል። ለመዝመት ዝግጁ ነን! ለመዝመት ዝግጁ!